በቦረና ዞን በዝናብ እጥረት ምክንያት የተከሰተው ድርቅ ያስከተለው የውሃ እጥረት የምግብና የጤና ችግሮች የነዋሪዎችን ህይወት አክብደውታል በልዩነት እንስሳቱ ላይ በረታው ጉዳት ኑሯችንን አናግቶታል የሚሉት የዱብልቅ ወረዳ ነዋሪው አቶ ዋቆ ኦልኬ የደረሰባቸውን ጉዳት መነሻ ያደርጋሉ አንድ መቶ ሀያ ከብቶች ነበሩኝ በድርቁ ምክንያት ሰማኒያዎቹ ሞተውብኛል ከኔ በላይም የሞተባቸው ብዙዎች አሉ ከባንክ ገንዘብ አውጥቼ መኖ በግዢ አቅርቤ ነበር በቂ ባለመሆኑ ምክንያት ግን አልጠቀመኛው ዋን ሳኛተኒም በርባች ባሴ ሌላኛው አርብቶ አደር ጉዮ ከፍተኛ ቁጥር ያላቸው የቤት እንስሳት በመኖ ጦት ለልፈት በመዳረጋቸው የኑሮ መሰረቱን እንስሳቱ ላይ ያደረገው የዞኑ ነዋሪ ለጉዳት እየተዳረገ እንደሚገኝ ጠቁመዋል ረኮ ቀቤኒ ቤላ ለኑረውባዬ ይልሜን ነማገር ቦቦሳ ገር ውቀችው ገር ይተውት የገጠመኝ ችግር በጣም አስከፊ ነው ያሉን ከብቶች ጎመሎቻችን ና ፍየሎቻችን እያለቁብን ነው ከከብቶቹም አልፎ እኛም ችግር ውስጥ እየገባን ነው ከናፉ ቤላዲ ቀራክገን ተኸና ኑረድዌ ይሩ ችግሩ በእንስሳት መኖ ብቻ የሚቀታ አይደለም የድርቁ መዘዝ በእንስሳቱ ላይ ብቻም ሳይሆን ለሰዎችም ከባድ ፈተና የሆነ የውሃ ጥረት እንዲኖር አድርጎታል ብሏል ተያጅለል ሀናቲን ጅራታ ጅር ይሮን ቢሳን ንቀምንካን ቦቲን ከፍተኛ የሆነ የውሃ ጥረት አለብን በቦቴ የሚመጣው ውሃ ለአንድ ቀበሌ እንኳን በቂ ያልሆነ ነው በህይወት እንድንቆይ ካልሆነ በስተቀር በቂ ውሃ የለንም እታኒ መሌ አካታን እቲ ቦት በድርቁ ጥንካሬ ምክንያት ከአንድ ወረዳ ብቻ ከ32000 የሚበልጡ የቤት እንስሳት መሞታቸውን የሚናገሩት የዞኑ ዱብልቅ ወረዳ አስተዳዳሪ አቶ ጉቡ ጨና ጉዳቱ እንዳይባባስ ድጋፍ የማድረስ ጥረቶች መኖራቸውን ተናግረዋል አሁን ከእንስሳቱ መኖ በተጨማሪ በአፋጣኝ ሊቀረፍ የሚገባው የውሃ ጥረት መኖሩን ማረጋግጠዋል ድርቁ እንደ ወረዳው በጣም ሰፊ ነው እስካሁን ብዙ ከብቶች አልቃል ከብቶቹ ወደ 30 ሁለት ሺህ በላይ ነው ከመወቱ ገናም እንደዚህ ከ ብዙ ነው ማለት ነው ውሃም የለም እኛ አሁን የሚፈልገው ሰዎችም ቦት ያስፈልጋል ከትምህርት ቤቱ ባለፈው ሁለት ወራት አምስት ቦስት ነው አለው አሁን ሶስት ወጣል ሁለት ብቻ ነው አለው እሱም ተጀማሪ ያስፈልጋል ማለት ነው ያለፈው አመት የበልግ ወቅት የዝናብ እጥረትና በመህርም ዝናቡ ወቅቱን ጠብቆ ባለመጣሉ የተከሰተው ድርቅ ፈጣን የድጋፍ መላሽን ይፈልጋል ድርቁ በተለይ በእንስሳቱ ላይ ያደረሰው ጉዳት አስከፊ በመሆኑ እየደረሰ ያለው የከብቶች መኖ ሳር ድጋፍ እንስሳቱን ለመታደግ እያስቻላለ መሆኑን ነዋሪዎች ተናግረዋል ወንጌን በረተሚን አካሲ ንጌን ላሉ ኑቀ ጋ ንጌን ን ኑቀ ሪ ባየኑራ ይስ ድርቁ እስካሁን ካየ ነው የተለየ በመሆኑ ከፍተኛ ኪሳራ አደርሶብናል በጣም ብዙ ከብቶች ገድሎብናል እንዲህ ያለ ኪሳራ ደርሶብና ያውቅም ጊዜውን ጠብቆ አይዘንብም ዝናብ ሲጥልም በጣም አንስተኛ በመሆኑ ሳር ሊያበቅል የሚችል ባለመሆኑ በጣም ተጎድተናል ሮቢ እንራትን ቀበኒ ሮቢ ዋቃዲቃታ ሪ ፉ ወኒ ጅራ ቢሳለ አካቲን ዱዱ ጋራቻ ዋኛቲን ቀብዱ ከብቶቻችን በባዶዳቸው ውሃ ይጠጡ ቢጠጡም አይጠቅማቸው ለከብቶች የመኖር እርዳታ ይቀርብልናል ግን ደግሞ በቂ አይደለም ለ50 እና 60 ከብቶች የሚቀርበው ሶስት ወይንም አራት ስር ጭድ ነው በበቂ የመኖ ጦት ምክንያት ከብቶቻችን እያለቁብን ነው ቢሻን አካቲንዱ ጋኒ ጋራቻ ዋኛተኒን ቀበኒ አኪወሪኑ ራውበውን አካን በእንስሳቱ ላይ እየደረሰ ያለው ጉዳት በአርብቶ ኑሮ ላይ ቀጥተኛ ተጽዕኖን አስከትሏል ድርቆ ያመጣው የምግብ እጥረት በሰዎችም ላይ የከፋ ጉዳት እንዳያደርስ ስጋት በመኖሩ ድጋፎች እንዲጠናከሩም ጥሪ ቀርበዋል ኦሪን ቡዴንን ኦሪን ቀቤንን ኖሪ መሌዋ ከብቶቻችን ኑሯችን እንጀራዎቻችን ናቸው ድርቁ ክፉኛ ጎድቶብናል መንግስትና ሌሎች እርዳታ ሰጪ ድርጅቶች በቶሎ የማይደርሱልን ከሆነ እኛም በድርቁ ምክንያት መጎዳት ነው ያለን ምርጫ ምት ሞቱማፍ ሞቱማ ንዳቀብን አኮሪን ታኻ አሁን በመንግስትና መንግስታዊ ባልሆኑ ድርጅቶች የሚደረጉ ድጋፎች እንዲጠናከሩ የችግሩን ስፋትና አሳሳቢነት ማስረዳታችንን እንቀጥላለን የሚሉት የድል ወረዳ አስተዳዳሪ ረሺድ ኢብራሂም ድርቁ በነዋሪዎች ላይ የሚያደርሰው ጉዳት ከመክፋቱ በፊት መድረስ እንዲቻል አፋጣኝ ድጋፍ የሚፈልገው ለይተናል ብለዋል ሪ ቀባ ግነት የኒ ወቄ ሮቤት ይማር ብቅሼፊ ሪ ሳት ጅራማ ጀንሱን ከጉመ ጉቡቱን ቀብነ ጅረቹ አባ ወራ ዲብ ተኮፍ በድርቁ የደረሰው ጉዳት የከፋ በመሆኑ ተጎድተውን ቢሆን ከብቶቻቸው የተረፉላቸው ቢኖሩም ምንም ያልተረፉላቸውም አሉ አሁን በወረዳችን 172 አባወራዎች ምንም የሌላቸው በመሆናቸው አፋጣኝ እርዳታ ይፈልጋሉ። ኑሯቸው ሁሉ ከእንስሳቶቻቸው ጋር የተሳሰሩ አርብቶ አደሮች በመሆናቸው ጉዳቱ አይሎባቸዋል አሁን እንደውም የእኛ ስጋት ሰዎችን በድርቁ እንዳይጎዱብን ነው አንቀታ ለማትዩ